ዛሬ ከኛ ጋር በመሆንሽ በጣም ደስ ብሎኛል። እኔም በጣም ደስ ብሎኛል። Thank you. Thank you so much. እስቲ አንድ አንሺ ከዚህ ከበፊያችን። Thank you. እስቲ ራስሽን በሶስት በአራት ቃል ግለጪ። ማን ነች ሎሬት ደስታ? ደስታ ሀጎስ ነች። የበተስም የተወለደችው አድዋ ነው። አርቲስት ናት። እስካሁን ድረስ በአርት ነው የምትኖረው። ጥሩ ነው ያለችው። ስንት ጊዜ ነው ስትሰሪ በአርት? ከልጅነት ጀምሮ በሱ ነው ያደግኩት። ከትምህርት ቤት ወጥቼ ስኩል ኦፍ አርትስ ገብቼ ከዛ 5 ዓመት በታወቁት ወነገብረ ክርስቶስ ደስታ ነው የተማርኩት። ከ5 ዓመት በኋላ ጨርሼ ትንሽ አንድ 2 ወር 3 ወር ሜካኒካል ድሮዊንግ አንድ ሃይ ስኩል አስተምሬ አሜሪካን ሀገር ነው የሄድኩት። አሜሪካን ዩኒቨርሲቲ ነው የገባሁት። ሌላውን ትምህርት ለመማርም ጭምር ነው። እዛ ጨረስኩ። እንደጨረስኩ ግን አልቆየሁም፣ ቶሎ መጣሁ ወደ ሀገሬ። ኦኬ ሄልፕ ዩርሰልፍ በግራን ያነሳው ሰዓሊ በመሆንሽ ይበልጥ የሚያስደስትሽ ነገር ምንድን ነው? ተጽዕኖ ያሳደረብሽስ የጥበብ ሰው ማን ነው? ከሁለተኛው ጥያቄ ልጀምር። ተጽዕኖ ያሳደረብኝ አባቴ ነው። ገና ህፃን ልጅ ሆኜ ማለት ነው። አትክልት ይወዳል። አትክልት እንድወድ አደረገኝ አክቹዋሊ። እና ማታ ሲመሽ አትክልት ቆርጬ ወይ ቅጠል ወይ አበባ ይዤ ነው የምገባው የነበረ። ሁልጊዜ የምናገረው ያደግኩበት ነው ይሄ። እና ቅጠል አይቶ አይቶ ብዙ ጊዜ ካየኝ በኋላ አትቁረጫለኝ። ምክንያቱም ሰው እንደ መግደል ነው፣ ማነቅ ነው። ስለዚህ ውሃ ነው እንጂ ማጠጣት ያለብሽ መቁረጥ ያለብሽም። እና እርሳስ፣ ቀለም ያለው እርሳስ እገዛልሻለሁ፣ ቁጭ ብለሽ አስመስለሽ እነሱን ስሪ አለኝ። የ7 ዓመት ልጅ ሆኜ ነው። ከዛ እኔ ደግሞ አፈር ላይ አጎንብሼ እነሱን ለማስመሰል ስሰራ፣ ቅጠሎች፣ አበቦች፣ አትክልቶች ወዳለሁ። ኮክ እንትን ጨረቃ ወዳለሁ በጣም። ማታ ማታም ጨረቃ አያለሁ እንደዚህና፣ እቺ ታብዳለች ትል ነበር እናቴ። እና በዚህ የተነሳ በአባቴ ቀለሞች፣ የእርሳስ ቀለሞች ስለገዛልኝ በእነሱ ቅጠሎችን ለማስመሰል እየሰራሁ ኖርኩ። ከዛ በኋላ አባቴ ታሞ ለሆስፒታል አስመራ ከሄደ በኋላ እኔ የእናቴ የእህቷ ልጅ ገብረ እግዚአብሔር ካሳ ይባል ነበረ፣ የመብራት ኃይል ባለስልጣን ነበር። በቃ ትምጣ አመጣታለሁ፣ ወንድምም እህትም ስለሌለኝ አለ። እዚህ መጣሁ። ቦርዲንግ ስኩል እቴጌ መነን ገባሁ። እዛ ነው ያደግኩት ማለት ትችያለሽ። ደስተኛ ነሽ? በእንትን ደስተኛ ነኝ። ኦኬ ነው ማነሽ? በምን አይነት የአሳሳል ዘይብ ነው የምትታወቂው? ምን አይነት ፔንቲንግ ነው አንቺ? አብስትራክት ነው? ዌል ከመጀመሪያው ሪያሊስቲክ ነው መሆን ያለበት። ማጥናት፣ ቀለሞችን ትክክል እንዲመጡ ማድረግ፣ የትኛው ቀለም ከየትኛው ቀለም ሲደባለቅ ነው ልክ የምታየውን አይነት አስመስሎ ማስቀመጥ የሚቻለው፣ እሱ መታወቅ አለበት። 5 ዓመት ስማር ስኩል ኦፍ አርትስ ገብረ ክርስቶስ ሲያስተምረን መጀመሪያ ይህንን መቅሰም የርቀት የቅርበት የሰውም ከሆነ አናቶሚውን ቀለሞችን ምን አይነት ቀለም ከምን አይነት ቀለም ጋር ተደባልቆ ምን አይነት ቀለም ሊመጣ ይችላል፣ ምን አይነት ቀለም ነው ኤሪያውን ሰፊ ሊያደርገው የሚችል አንድ ቤት ውስጥ ለምሳሌ ጠባብ ሊያደርገው የሚችል ምን አይነት ቀለሞች መሆን አለባቸው። ይሄ የኢንቴሪየር ዲዛይን ዴኮሬሽን ጭምር ነው፣ ለሁሉ ነገር ይጠቅማል። እሱን ካጠናሽ በኋላ ነው ወደ አብስትራክት የምትሄጂው። ስለዚህ ሁሉንም እችላለሁ፣ ሁሉንም ሚዲያ እችላለሁ ብዬ ነው የምገምተው። አንድ ሰው ሎሬት ሲሆን ምን ማለት ነው? አሁን ለምሳሌ አንቺ ሎሬት ነሽ፣ ምን ማለት ነው? እና መቼ ነው ደግሞ ይሄንን ክብር ያገኘሽ? ሎሬት ማለት በሙያሽ ብቃት ስታሳይ ነው። እኔ ብቁ ነኝ ብዬ አምናለሁ። ለምን? በሱ ነው የኖርኩት። በራሴ ተማመናለሁ። በሄድኩበት ሀገር ማአት ኤግዚቢሽን አድርጌያለሁ። እሱ ብቻ ሳይሆን በራስ መተማመንን የመሰለ ጥሩ ነገር የለም። በራሴ ስለምተማመን ነው ብዙ ስራዎች ልሰራና ብዙ አገር ሄጄ ላደርግ 57 ኤግዚቢሽን አድርጌያለሁ። ስለዚህ ይህንን በማየትና በብዙ ነገር ጥናት አድርገው ነው ሎሬትነትን ማዕረግ ሊሰጡ እንደቻለ። አንድ ቀርቶች አንድ ቀረኝ
ቺቆንጆ ጠያቄ ነች። ሰዓሊ በማህበረሰብ ውስጥ ምን አይነት ሚና አለው? ትልቅ ሚና አለው። ለምሳሌ እውነት አንደኛ ነገር አርቲስቱም ስለ አርት ያስተምራዋል። ኤግዚቢሽን በሚደረግበት ጊዜ መዝገብ አለ። የፈለገውን ነገር መጻፍ ይችላል። የፈለገውን ነገር መጠየቅ ይችላል። ሲጠይቅ ምን አይነት ጥያቄ ነው የሚጠይቀው? ምንድነው የጎደለው በህዝባችን የሚለው ለኛም ትምህርት ነው። ስለዚህ እናስተምራለንም እንማራለንም። ኦኬ። በሚጽፉት ኮሜንት ብዙ ነገር ማወቅ እንችላለን። እንደ አጋጣሚ ሆኖ ከመጀመሪያ ጀምሮ ስለ አርትና ሙዚክ የተማረ ተማሪ የለም በአብዛኛው። ስለዚህ ኤግዚቢሽን ማድረጋችን ለወጣቱም ትምህርት ነው፣ ማወቅም ይገባዋል። ለነገሩ መንግስት ማሰብ አለበት። ምክንያቱም በውጭ ሀገር ስለ ጥበባት ለማወቅ ከመጀመሪያ ጀምሮ መማርና ማወቅና መውደድ ይገባዋል ህዝቡ። ደግሞ አንደኛ ትልቁ ታሪክ ትልቁ ነገር ኢትዮጵያችን ጥበባችን ማን እንደነበርን ያስተዋወቀን ለዓለም ጥበብ ብቻ ነው። ስለዚህ መከበር ያለበት እንደሆነ ይገባኛል። የትም መኖር ብቻ ነው። የት ትኖር ያለሽ? የትም መኖር ብቻ የትም መኖር ፈልጋለሁ። ኢትዮጵያ ነበር መኖር። ከዛ ውጭ መሄድ የትም መኖር አልፈልግም። ብዙ አገር ሄጃለሁ እንደነገርኩሽ። ዞሬ ግን ወደ አገሬ ነው የምመጣው። እኔ አገር ደህና እንዲሆን ነው የምፈልገው። ሰላም እንዲሆን ይፈልጋል። ሰላም ከሌለ ማደግም የለም። በጣም በጣም ሰላማዊ ነው አገራችን ብለን ነው እንግዲህ ያለነው። ግን ከዚህ ወዲያ ማስተካከል ይገባል። በጣም ሎሬት ደስታ በጣም ነው ማመሰግንሽ። እኔም በጣም አመሰግናለሁ። ቴንክ ዩ ሶ ማች። በጣም በጣም ክብር ነው ለኛ ለኔም። ቴንክ ዩ። ዋናው ነገር ምን ያህል አለን የሚል አይደለም፣ ነገር ግን ምን ያህል ተደስተንበታል የሚለው ነው። ቴንክ ዩ።